በ2014 ዓመተ ምህረት በኢሮፓን አቆጣጠር በፕሬስተን ዩኒቨርሲቲ አንድ ቴስት ኮንዳክት ተደርጎ ነበር። ይሄም ሁለት ግሩፖች ነበሩ፣ ያንዳንዱ 3 ሰው። ከዛ በኋላ ያንዳንዱ ግሩፕ ላይ 3 ሰው ነበረ። ከዛ በኋላ አንደኛው ግሩፕ ላይ ስለ ኖት ቴኪንግ ነው። አንደኛው ግሩፕ ላይ ምንድነው ፔንና ፔፐር፣ እዚህ ጋር ሃርድ ኮፒ መጻፍ አለ፣ እዚህ ጋር ደግሞ ፔንና ፔፐር አለ፣ በሱ ሰማራይዝ አድርጎ ከመጻፉ ተብሎ ነበር ግሩፕ 1 ማለት ነው። ግሩፕ 2 ደግሞ ሃርድ ኮፒ ማለት ሶፍት ኮፒው መጽሐፍ እዚህ ጋር ተከፍቷል፣ እዚህ ጋር ኖትፓድ ኤዲተር ተከፍቷል እና በሱ ከሶፍት ኮፒው ሰምራይዝ ሜን ኪ ፖይንቶችን እንጻፉ ተብሎ ነበር። ከዛ በኋላ 1 ሰዓትና 30 ደቂቃ ነበር የተሰጣቸው። 1 ሰዓትና 30 ደቂቃው ካለቀ በኋላ ግሩፕ 2 ወይም በላፕቶፕ በኮምፒውተር የሚጽፉት ከግሩፕ 1 እጥፍ ነው ጽፈዋል። ይሄም ግሩፕ 1 በፔንና ፔፐር ስለሆነ ኦልድ ስኩል ስለሆነ እጃቸውን ክራምፕ እያደረገ ነበረ። ስለዚህ ብዙም ኖት አልጻፉም። ግን ፈተና ኩዊዝ ቴስት አላወቁም እንደሚሰጣቸው፣ ግን ተሰጣቸው። ከዛ በኋላ 1 ሰዓት ተሰጣቸው እና 1 ሰዓቱ ካለቀ በኋላ የሚገርም ነገር ተፈጠረ። ይሄም ግሩፕ 1 በእጅ የሚጽፉት ከግሩፕ 2 እጥፍ ስኮር አድርገዋል። ካነሰ ግሩፕ 1 ላይ ኤ ፕላስ ኤ ማይነስ ያገኙ ነበር፣ ካነሰ ደግሞ ቢ ምናምን አግኝተው ነበር። ግሩፕ 2 ደግሞ በላፕቶፕ የሚጽፉት ኤፍ ፕላስ ቢ ምናምን ሲሰጣቸው ነበረ። which is ይገርማል። እጥፍ ነው ጽፈው እንኳን ፈተና ላይ በጣም ምንም አይነት ጥሩ ውጤት አላገኙም። አሁን ይሄ ኤፈርት ፕሪንሲፕል ኤፈርት ሩል የሚባል ነገር አለ። የኤፈርት ሩል ማለት አእምሯችን አንድ ነገር ለማስታወስ ለመያዝ እንዳይጠፋብን እና እንደዚህም አንዳንድ ችግሮች አለ። ምንድነው ጥያቄ ሲመጣ ይሄንን እንዳነባባችሁ ታስታውሳላችሁ፣ ግን መልሱና ዲቴይሉ ይጠፋባችኋል እና እነሱን አይነት ነገሮች እንዲያቆሙ ወይንም የተማራችሁትን ለማስታወስ እና እንዳይረሳችሁ ለማድረግ ኤፈርት ያስፈልጋል። አእምሯችን ኤፈርት ያስፈልጋል። ኤፈርት ከሌለ ባንዴ ነው የሚረሳው። አሁን አንድ ኤግዛምፕል ልስጣችሁ ለዚህ። ምንድነው እዚህ ጋር ማትስ የቪዲዮ ስለ ችግኖች ይሁን ስለ አንድ ነገር ተከፍቷል። አንድ ሰው ሄድፎኑን አድርጎ እንደዚህ ብሎ ይሰማል። አሁን ቪዲዮ ካለቀ በኋላ ስትገምቱ ምን የሚያስታውስ ይመስላችኋል? አብሶሉትሊ ናቲንግ። ቪዲዮ ከፍቶ እንደዚህ ብሎ ኮካውን የጠጣ ማድረግ በጣም ቀላል ነገር ነው፣ ምንም ኤፈርት አያስፈልግም። አሁን ግን እዚህ ጋር መጽሐፍ ከፍቶ እዚህ ጋር ፔንና ፔፐር ፕራክቲስ፣ እያንዳንዱ ጥያቄ ፕራክቲስ፣ ለምን 1 ሲደመር 1 አይሆንም እሱም ፕራክቲስ እያደረገ እየጻፈ ቀጠለና እንደዛ ያደረገ ሰውና ጸጥ ብሎ ቁጭ ብሎ ኮምፒውተር ቪዲዮ ከፍቶ ከሚያዳምጥ ሰው አሁን ልዩነቱን ንገሩኝ። ምንድነው ጸጥ ብሎ ቁጭ ብሎ ኮምፒውተሩን ከማየትና ፕራክቲስ ከማድረግ? ቀላል ጥያቄ ነው። ፕራክቲስ ማድረግ ይሻላል። ፕራክቲስ ታደርጉ ኤፈርት ስለምታስወጡ ምንድነው ታስታውሳላችሁ ማለት ነው። ስለዚህ ይሄ ኤፈርት ፕሪንሲፕል የሚባል ነገር አለ። እሱም ኤፈርቱን በማዳበር ምንድነው እንዳይጠፋችሁ አንድ ነገር የተማራችሁት እንዳይጠፋ ለማድረግ ይጠቅማችኋል። አሁን ሁለተኛው ነገር ደግሞ ምንድነው ከሰው ጋር ማጥናት በጣም ደስ የሚል ጥሩ ነገር ነው። እንዲሁም ከጓደኛ ጋር ማለት ነው። እና ከጓደኛ ስታጠኑ ክርክር ይፈጠራል። ይሄ ክርክር ማለት የኔ ይሻላል ያንተ በቃ ጋርቤጅ ነው ማለት ሳይሆን እንደ ምንድነው ቀስ ባለ ቶክ ነው። ከዛ ይሄ እንደዚህ እኮ ይሻላል፣ ለምን እንደዚህ አናደርገውም? ይሄኛው እኮ በዚህ አይነት አድቫንቴጅ አለው፣ እሱንም መንገድ እንደዚህ አይነት ሂሳብ ጥያቄዎች ብንጠቀም ይሻላል። አብረን ፕራክቲስ እናድርግ፣ ያንተ ኖሌጅ እና የኔ ኖሌጅ ዲፍረንስ እንታወቅና ከዛ ላይ አብረን እንማር የሚለው ነገር ሲመጣ ምንድነው ሁለታችሁም ጓደኞች ወይም በግሩፕ ብታጠኑ ከሆነ ይያዝላችኋል። ምክንያቱም ከጓደኛ ጋር ስለሆነም በጣም ጥሩ ነው። ሶስተኛው ነገር ነው ስዕላዊ ነገር ማድረግ። ምንድነው ቴክስት ብቻ ሳይሆን ኢማጂኔሽን ጨምሩበት። ይሄም ስዕል ላይክ ኢሜጅ አእምሯችን እሱን ኢሜጅ አድርጉና ክተቱት እዚህ ጋር። ምክንያቱም ኢሜጅ ሲይዝ መቼም አይጠፋም ማለት ነው። እና ሌላ ነገር የመጨረሻው ቲፕ ነው ይሄ አፕሊኬሽኑን ማወቅ፣ ሪል ላይፍ አፕሊኬሽን ማወቅ የአንድ ነገር ማለት ነው። ስለዚህ አንድ ነገር አንብባችሁ ከመጨረስ ይልቅ ይሄን ቲፕ ከዚህ በፊት የነገርኳችሁን ቲፕም ከሱም አብሮ
ምንድነው ምን ማድረግ ትችላላችሁ? አፕሊኬሽኑን ማየት ጸጥ ብለን አጥንተን ከመተው በቃ ፈተና ይሄንን አጥንቻለሁ በቂ ሲያን ማስፋት ማለት ነው። አንድ ኖሌጅ በቃ ወደ ሌላ ፓርት ወደ ሴክተሮች ከፋፍሎ እያንዳንዱን ዲቴል ካጠናችሁ እያንዳንዱን አፕሊኬሽን ለምሳሌ ዘምባይወል ወይም ኢንክላይን ፕሌን የሚባል ነገር አለ። ከዛ በኋላ እሱን አጠናችሁ ምንድነው እንደ ፎቅ ደረጃ ነው አንድ ነገር ከታች ወደ ላይ ለመውሰድ ይጠቅማል የሚለው ካወቃችሁ በኋላ ምን ማድረግ ትችላላችሁ? እስቲ ሪል ላይፍ አፕሊኬሽን ነው ኢንዱስትሪዎች እንዴት ነው የሚጠቀሙበት? ይሄ ለኤግዛምፕል ነው። ኢንዱስትሪዎች እንዴት ነው የሚጠቀሙት? እንዴት ነው ሪል ወርልድ አፕሊኬሽኑን እንደማወቅ ማለት ነው። ስለዚህ እነዚህን ቲፖች በመጠቀም ምንድነው የያዛችሁት ነገር እንዳይጠፋ ማድረግ ትችላላችሁ። ስለዚህ ሰምራይዝ አደርግላችሁ ምንድነው ሰምራይዝ በኤፈርት አንድ ነገር ላይ ኤፈርት ማብዛት ትንሽ ኤፈርት አለማድረግ ብዙ ኤፈርት ስታደርጉ ይያዝላችኋል። ሁለተኛው ቲፕ ደግሞ የነገርኳችሁ ምንድነው ከጓደኛ ጋር ማጥናት። ይህም አይነት ክርክር ያመጣል። ያ ክርክር ደግሞ እንደዚህ የኔ ይሻላል ሳይሆን እንደዚህ ብናደርገው አይሻልም ወይ የሚል አይነት ክርክር ነው የሚመጣው። ሶስተኛው ደግሞ ስዕላዊ ወይም ኢሜጅ ማድረግ። አራተኛው ደግሞ ማስፋት አፕሊኬሽን ሪል ላይፍ አፕሊኬሽን ማወቅ ማለት ነው። ስለዚህ እነዚህን ቲፖች በመጠቀም አይ ጋራንቲ ዩ ፈተና በጣም ጥሩ ውጤት ማግኘት ትችላላችሁ። እኔም አንድ ኤክስትራ ቦነስ ቲፕ ነው ዲፕሬስመንት ነው። እኔ ላይ ተፈጥሮ ነውና አንድ ፈተና ላይ ወደኩ ሳይሆን ከ70% ነው 70% አግኝቼ ዲፕሬስድ ሆንኩና ከዛ በኋላ ዲፕሬሽን አእምሯችሁ ሲያገኝ ስታለቅሱ ምናምን ከዚህ በኋላ እንደዚህ ማግኘት አልፈለግም የሚል ፊሊንግ አለ። ያ እንደዚህ ማግኘት አልፈለግም የሚል ፊሊንግ ከመጣ ደግሞ ምንድነው እንደዚህ እንደመጣ ስለማልፈልግ ይሄንን አድርጋለሁ በቃ ጎል ፕላን አድርጋለሁ ምናምን የሚል ነገር ስለሚመጣ ትንሽ ዲፕሬስመንትም እንደ ቦነስ ቲፕ ነው። እሱንም መጠቀም ትችላላችሁ ወይንም ጀስት ፎከስ ማድረግ ማለት ነው። ስላያችን በጣም አመሰግናለሁ። ይሄንን ቲፕ ተጠቀሙ። ላይክ ሼር ጥያቄ ካላችሁ ሌላ ነገር ጥያቄ ካላችሁ ኮሜንት አድርጉ። ሰብስክራይብ አድርጉ።